Muhal beni çok ከእናቴ በስተቀር አዝኖኛል። እኮ እኔ ማንም የለኝም። ወንድምም ተቀይሜያለሁ። ከዛ እውነት ቢልርም አውቃለሁ የኔ ቆንጆ አማ ልጅ። ስለሽ ነው ቢልም ነገር ግን ሁለታችሁም ይሄን ልታውቁም ይገባል። ምን ነውልርሶ ኦስ በቤተሰቦች መሃል ምንም ነገር ቢፈጠር ምን በእናንተ ሁለታችሁ መሃል ጣልቃ ሊገባ አይገባውም። öyle ilk rüzgarda devrilecek misiniz yani? በመጀመሪያው ንፋስ ልትወድቁ ነው እንዴ? ነበር ማን ገረጀክስንስ ከዛም ገና ብዙ ማዕበሎች ይገጥሟችኋል። በሉ ፊታችሁን አትጣጡት፣ ፈገግ በሉ አክተሙር። በለ በየኔ ልጅ ፈገግ። öyle yalandan değil hakiki gülüş isterim. አይ የውሸት አይደለም የእውነት ፈገግታሽን ነው ማየት የምፈልገው። እንዴ ካንድራማስንስ በለ ቾርዶ አንተ ልጅ ወደኛች ግሉን ዲዮ ልጅ መስላችኋለሁ እንዴ? ፈገግ በሉ እንጂ ፈገግ። Her vazifeye gideni uğurlamaya. ወደ ተልእኮም ሄዱትን ሁሉ ለመሰናበት ነው እንደዚህ የተሰበሰባችሁት? አም ደብለት ፋዚፈስና ጊዳሪስ አንም ሄዶ የመንግስትን ተልእኮ ለማሟላት እንደዚህውም ፋዚፈስና ለዱዓ ተልእኮም ነው። አባይ አላህ መልካም መንገድ ይስጥ። በቶሎም ተመለስ ኢንሻአላህ። ቢሰፈርዳን ሶሮምዩስ ጃር ባረም የዘመቻው አላፊነት በኔ ነው። እኔ ልብ ደንሽ ደ አንጃ ስለ ድልም ስለ መመለስም ሊያውቅ የሚችል አላህ ብቻ ነው። ዮልና ቺኮስን ሸይኽ ደ መንገዶትን ሰላም ያርግልዎት አያቴ ሸይኽ። አመሰግናለሁ ሻዛድ። Yolun açık olsun şeyh. Yeselam mangedi argılot şeyh. Şahzadoçe. Birbirinize sahip çıkın. Irsı be irsı tetebabeku. Hak yoldan bir an dahi ayrılmayın. Lekasbetim menkuan ketikkelenyo mangedi ndata fenekito. Mekniyatum ya mangedi. Dilara giyoç indin honi redenel. Şeyhim. Şeyh. Allah'a emanet olun. Allah'ı tebbik ot. Var olasın can kızım. አመሰግናለሁ የኔ ውድ ልጅ። ሸሂም ሸሂ ሰላምታ ባሩ ባሉ በሰላም ተጓዙ። አመሰግናለሁ ኡስማን ባይ። አይደ ባሉ ምን ይደብሳ አደርሰዋል። Eyvallah. አመሰግናለሁ። ዮሉዝ ዘሽኮሶ። እባክህ መንገራችሁን ክፍት ያርግላችሁ። በፍጹም መንገራችሁን ግልጽ ያርገው ሸሂ። መልካም እድል ሸሂ። ሰከን ቦራ ታው ቦራ። አላህ ግበነፍ ዮላ ቺካነ በአላህ የሚያምኑትንና በአሽከር እርዳታ መንገድ የሚገቡትን አታሳንስ። ዮሉሙዝ ኦኑን ኮርማስ መንገዳችን በርሱ ጥበቃና በረከት የተሞላ እኮ ነው። اي والله شاهين مالكم شهير الله يطبقكوا بارلاس رجب دمينور الله hepinizden الله كلاتكم يبارككم الله كلاتكم يبارككم امين حقا دور يورس امين كل كزيم ود الله متغوازو يادرككم امين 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 الله قطتنياون منغدي تقوماكم امين سلامنا انغدي نصياتنا ايلاتنس لنسنابتاچو يالچالناچون ሰላምታችንና ምክራችንን አድርሱ። ዮሉሙዘ ኦርታክ ወላጀክሳ እስ መንገዳችንን ምንጋራ ከሆነ ደግሞ መንገድ ላይ ያገኙናል። በሉ በሰላም ኩምራሊ ኩምራሊ ben ne diye götürmesin şeyhim? Lemin izonya hedum şeyhi. İhenin miskin kadere sağ talkot.